አይቀርም። ግማሽ ቸርች እኮ ሄደ። እሺ፣ እግዚአብሔር ስም የተባረከ ይሁን። ዛሬ በመካከላችን የምንወደው ወንድማችን ፓስተር ሳምሶን አለ። ፓስተር ሳምሶን ከዚህ በፊት እየደጋገመ በዚህ መጥቶ አገልግሎናል። የሚኖረውም ኢትዮጵያ ነው። በተለያየ ሁኔታ ወደዚህ ከተማ ይመጣል እና ዛሬ ደግሞ እዚሁ ካንሳስ ነው ያለው። ስለዚህ ዛሬ ጌታ የሰጠውን ቃል ደግሞ ያካፍለናል። ጌታ እግዚአብሔር ይባርክህ። እንግዲህ ለአንተና ለእግዚአብሔር መንፈስ ጊዜውን እተዋለሁ። ጌታ ኢየሱስ ይባርክህ። ስለባረክልኝ እግዚአብሔር ይባርክህ። በጌታ በኢየሱስ ስም ሰላም እላችኋለሁ። እንደምን አላችሁ? ደህና ናችሁ? እንግዲህ ከውድ ባለቤቴ ሰላምታ አለ። ጌታ ይባርክ። ዛሬ ማለዳ ደውላ ነበረና እግዚአብሔር ይመስገን ፓስተር ደባልቄን እንደገና ትርሲትን አትረሳም እና ሰላምታ እንደገና ለኮንግሪጌሽኑ ሁሉ እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ክርስቶስ ይባርካችሁ። ሰላምታ አስተላልፍ ያለው ዛሬ እግዚአብሔር መልእክት ነው። ያው ወደ ዲሲ አካባቢ ነበርኩኝ። ቅድም ለፓስተር ደባልቄ እየነገርኩት ነበረ። የተለያዩ ቸርቾች ላይ እግዚአብሔር ይናገር ነበረ። በተለያየ መንገድ ወደ ሰዎች ይመጣ ነበር። እዚህ ምድር ላይ ስመጣ እኔ ሁል ጊዜ መልእክተኛ ነኝ። አሜን በሉ። ዜና አንባቢ አይደለሁም። አሜን ነው። መልእክት ግን እናቀርባለን። ለትውልዱ የሚሆን ለሕዝብ የሚሆን እግዚአብሔር መልእክት አለው። መጽሐፍ ቅዱሳችንን ሁላችንም አንስተን እንቆማለን። በእግዚአብሔር ፊት ቆመን መጽሐፈ ነገሥት ካልዕ ሁለተኛ ነገሥት ምዕራፍ ስድስት ላይ ያለውን ቃል ቆመን ነው የምናነበው። ለእግዚአብሔር ቃል ክብር ነው የምንሰጠው። ቆመን እናነባለን። የእግዚአብሔር ቃል እንደዚህ ይላል። ኤልሳም የእግዚአብሔርን ቃል ስሙ፣ እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ስቅል ሁለት መስፈሪያ ገብስ በአንድ ስቅል ይሸጣል አለ። ንጉሡም በእጁ ተደግፎ የነበረ አለቃ ለእግዚአብሔር ሰው መልሶ፣ እነሆ እግዚአብሔር በሰማይ መስኮቶችን ቢያደርግ ይህ ነገር ይሆናልን? አለው። እርሱም እነሆ በዓይኖች ታያለ፣ ከዚያም አትቀምስም አለው ይላል። እንጸልያለን። የነገሥታት ንጉሥ፣ የጌቶች ሁሉ ጌታ፣ በሁሉ ነገር ላይ ሥልጣን ያለ፣ በዚህ ሰዓት ደግሞ እንድናመልክ መንፈስን የሰጠህን አንተነ ቅዱሱ መንፈስ ደግሞ አርነት ስለሚያወጣ ቅዱሱ መንፈስ ስለሚያገለግለን ቅዱሱ መንፈስ ኢየሱስን ስለሚገልጠው በዚህ ሰዓትና በዚህ ጊዜ ክብር ለሚገባው ለአንተ ክብር እንሰጣለን። አምልኮ ስለሚገባ፣ ስግደት ስለሚገባ ታርደሃልና፣ ከነገድ ሁሉ ከቋንቋ ሕዝብን በደም ዋይተሃልና ለአንተ ለታረድከው በክብር ይገባሃል። እግዚአብሔር ሆይ በዚህ ሰዓትና በዚህ ጊዜ ደግሞ ፊት እንደ ፀሐይ የሚያበራ ዓይኖች ነበልባል እግሮቼ ጋለ ናስ የሆነ እውነተኛና የታመንክ ምስክር ከሙታንም በኩር የምድር ነገሥታት ገዢውም በጭንቅላት ላይ ነገሥታት ንጉሥ የጌቶች ሁሉ ጌታ የሚል ጽሑፍ ያለበ በአምባው ፈረስ ላይ የምትቀመጥ መጽሐፉን የከፈትክ ማኅተሙን የፈታ የዳዊት መክፈቻ ቁልፍ በእጅ ያዝክ የሚከፍት የሚዘጋ የሌለ ጌታ ክብርና ምስጋና አምልኮና ስግደት በዙፋን ላይ ለተቀመጥከው ለአንተ ይሁንል። የናዝሬቱ ኢየሱስ የእግዚአብሔር ልጅ ሕሊናን ከሞት ተስራ በሚያነጻ ከአቤል ደም ይልቅ ስለ ምሕረት በሚናገረው በልጅ በኢየሱስ ክርስቶስ ደም ቀድሰ ወደ ጸጋው ዙፋን በእምነት እንድንቀርብ እንድናመልክ ድፍረት የሆንክን ኢየሱስ ተባረክ። እግዚአብሔር ሆይ በጠቦት በጊደር ደም ሳይሆን አንድ ጊዜ ራስን አቅርበ መንገድ የመረክልን ከአብ ጋር ያስታረከን በቀራንዮ መስቀል ላይ ሥራህን ሁሉ የሰራህልን የናዝሬቱ ኢየሱስ የእግዚአብሔር ልጅ የይሁዳ አንበሳ የዳዊት ሥርና ዘር የንጋ ኮከብ ኢየሱስ ተባረክ። ከፍ ከፍ በል። ለጌትነትህ ክብር እንሰጣለን።
ለአምላክነት ክብር እንሰጣለን። ታርዳሃልና ከነገር ሁሉ ከቋንቋ ህዝብን በደም ዋይታል። ኢየሱስ የትንሣኤው ጀግና ተመስገን። ሞትን ድል ነስተ በአብ ቀኝ የከበርክ ሊቀ ካህናችን ኢየሱስ፣ በሁሉ እንደሰው የተፈተንክ ነገር ግን የምትራራልን ሊቀ ካህን አለን ተብሎ የተነገረልን የናዝሬቱ ኢየሱስ ርህሩ ጌታ አለ፣ ስም ይባረክ። የምትራራልን ሁልጊዜ በፍቅር የምትመራን በምህረት በቸርነት የምትደግፈን ክብር ይገባል። የናዝሬቱ ኢየሱስ የእግዚአብሔር ልጅ እነሆ የማይናወጥ መንግስትን ስለተቀበል እግዚአብሔርን በማክበር በፍርሃት እግዚአብሔርን ደስ የሚያሰኘውን በማድረግ የምናመልክበትን ጸጋ እንያዝ እንደሚል ቃል ይህን ጸጋ ስጠን። ይህ ጸጋ ይፍሰስልን። ይህ ኃይል ለወገኖቼም ለእኔም ይፍሰስ። ጌታ ኢየሱስ የእግዚአብሔር ልጅ ዛሬ በዚህ ቀን ለዚች ቤተ ክርስቲያን ለዚህ ኮንግሬጌሽን የአንተ እጅ ይምጣ፣ የአንተ ጣት ይምጣ፣ የአንተ ኃይል ይንቀሳቀስ። የጨለማ ስራ ይፍረስ። አጋንንታዊ አሰራሮች ይመቱ። መተትና ድግምት ሁሉ የተሰበረ ይሁን። በአንቺ ላይ የተሰራ መሳሪያ አይከናወንም እንደሚል የተወረወሩ ቀስቶች ሁሉ ይሰበሩ፣ ፍላጻቸው ሁሉ ይበተን። እግዚአብሔር አንተ ተዋጊ ስለሆንክ፣ ኤል ሻዳይ ስለሆንክ፣ በዙፋን ላይ ለዘላለም ጸንተ ስለምትኖር እልፍ አላፍ መላእክቶች 24ቱ ሽማግሌዎች ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ምድር ሁሉ በግርማ ተሞልታለች እያሉ ክብር የሚሰጡ ክብር የተገባ አምልኮ የተገባ ስግደት የተገባ እልልታም የተገባ ነህ አንተ። ስለሚገባ ኢየሱስ ስለሚገባ የናዝሬቱ ኢየሱስ ተመስገን እንልሃለን። ከፍ ከፍ እናደርጋለን። የልባችን ጉርጆች ለሕያው ቃል የተከፈተ ይሁን። ድምጽን አሰማን። አይኖቻችንን ክፈት። ከሕግ ተአምራትን አሳየን። ሁሉ ለክብር ይሁን። በኢየሱስ ስም አሜን። ዛሬ በማለዳ እንግዲህ የምናየው ይሄ በሰራብታ በዚህ በሰማርያ የነበረውን አስቸጋሪ የረሃቡን ዘመን ነው። እዚህ ስፍራ ላይ ኤልሳ ምዕራፍ 7 ላይ ትንቢቱን ከማምጣቱ በፊት በጣም አስቸጋሪ ነገር እንደተፈጠረ ሁላችንም መጽሐፍ ቅዱሳችንን በተለያየ መንገድ በባይብል ስተዲ በተለያየ መንገድ አጥንተነዋል ይህን ክፍል። ነገር ግን ዛሬ ዋናው ነጥቤ ዋናው መልእክቴ በዚህ ችግር በዚህ መከራ በዚህ ረሃብ ጊዜ ልጆች ለምግብነት እስኪቀርቡ ድረስ ደግሞ አንዲት እናት ሐሳብ አምጪ ነች፣ ቃል ኪዳን ገቢ ነች። ልጅሽን እንብላና ቀጥሎ ደግሞ ያንቺን ልጅ እንበላለን ብላ ያላሳሰበችውን ሴት አሳሰበቻት። አሳስባ እንድትበላ ከበሉ በኋላ ሁለተኛው ስቴፕ ላይ እሷ ጋር ሲመጣ ነው አለች። ከባድ ነው። ልጅን የመሰለ 9 ወር ተሸክሞ ብዙ ዋጋ የተከፈለለት ነገር ሚስት ከተደረገ በኋላ እምቢ ስትላት ከባድ ነው። ቃል ኪዳን ገብቶ ሰዎችን ጎርቶ እምቢ ማለት ከባድ ነው። በዚህ በጉዳት ጊዜ ሰው ችግር ሲደርስበት ሰውን ይፈልጋል፣ እርዳታ ይፈልጋል፣ ሰዎችን ይፈልጋል። በዚህ አቅጣጫ ላይ ነው ሰው ስትፈልግ፣ ሰው ደግሞ ሊረዳ የሚችል ሰው በዛ ዘመን የለም፣ ሊያግዝ የሚችል ሰው የለም። ስለዚህ አማራጩ ምንድን ነው? ንጉሥ ጋር መሄድ ነው። እና ንጉሡን ከርቀት ገና ሲያያት እንዲህ አለ፣ እግዚአብሔር ያረዳሽን እኔ እንዴት ረዳሻለሁ አላት። እና ነገሩን እስቲ አስረጅኝ አላት። ያለውን ነገር አስረዳችው። ባስረዳችው ጊዜ ሰውየው ልብሱን ቀደደና ከቤተ መንግሥት ዘወር አለ። እና ከባድ ነገር ነው እንግዲህ በዚህ ችግር ጊዜ ውስጥ ይሄ ነፍሰ ገዳ የነበረው ንጉሥ እንዲህ አለ፣ ኤልሳን ጭንቅላቱን ቆርጣለሁ የሚል ነገር ተናገረ። በሚናገርበት ጊዜ ኤልሳ ደግሞ ቤት ውስጥ ሆኖ ሰማው እና ሰምቶት፣ እባካችሁ በሩን ዝጉልኝ፣ ይሄ አንድ ነፍሰ ገዳይ ወደ እኔ እየመጣ ነው፣ የአንድ ሰው ኮቴ እኔ ጋር ስላለ
እባካችሁ በሩን ዝጉልኛል። በዚህ ሁኔታ እያለ ነው የእግዚአብሔርን ቃል ይዞ ወጣ ኤልሳ። እንዴ አላቸው የእግዚአብሔርን ቃል ስማ። ከጎናቸው ያለውን ሰው መጀመሪያ የእግዚአብሔርን ቃል በመስማት አርነት ተወጣለ በሉት። አርነት ምንወጣው ነፃ ምንወጣው ችግሮች እያሉ መከራ እያለ ከባድ ነገር እያለ የእግዚአብሔርን ቃል መስማት ይሆንልን። ኤልሳ ምን አለ? የእግዚአብሔርን ቃል ስሙ ያለው በቃ መስማት አለበት። ትንቢቱ ከመምጣቱ በፊት ነገሩን ከመናገሩ በፊት ሊመጣ ስላለው ዘመን ሊመጣ ስላለው ጊዜ ከመናገሩ በፊት የእግዚአብሔርን ቃል ስሙ። ወገኖች ሆይ መስማት የእግዚአብሔርን ቃል ነው። በየትኛውም ችግር በየትኛውም ዘመን የእግዚአብሔርን ቃል የሰማ ሰው ከችግሩ ያርፋል። ዛሬ ነግራችኋለሁ፣ ለችግሮቻችን መፍትሄ ምንም አይደለም። ለረሃባችን ምክንያት፣ ለጦርነት ምክንያት፣ ለህዝባችን ረሃብ ምክንያት አንድ ነው፣ መፍትሄ አንድ ነው። የእግዚአብሔር ቃል ይምጣልን። የእግዚአብሔር ቃል ካልመጣ መፍትሄ የለም። የእግዚአብሔር ቃል ግን ትውልድን ያሳርፋል፣ ሀገር ያሳርፋል፣ ቤተሰብ ያሳርፋል። ትውልድ እርፍ የሚለው የሰማይ የእግዚአብሔር ቃል ሲመጣ ብቻ ነው። ስለዚህ ትዝ ይላችኋል ሁለተኛ ነገሥት ምዕራፍ 3 ላይ ሶስት ነገሥታቶች ግራ ተጋብተው ኢዮራም የሚባል የጠንቋይ ፋሚሊ ውስጥ ያለ ሰው እነ ኢዮሳፍጥን ልምራ አለ እና መራለው እኔ ነኝ መሪ አለ እና ይዟቸው ሄደ። ምንን? ሞዓብን ለመውጋት ነው። ጉዞ ጀመሩ። እየሄዱ እያለ አንድ ነገር ተፈጥሯል። ኢዮሳፍጥ ባነነና 7 ቀን ጉዞ ከተጓዙ በኋላ ከብቶቹ፣ እንስሶቻቸው፣ ሰራዊቶቹ ሁሉ የሚጠጡት ነገር ባጡ ጊዜ ወየው አለቀልን ሲሉ እንዲህ አለ፣ በኤልያስ እጅ ላይ ውሃ ያፈስ የነበረ የሳፋጥ ልጅ ኤልሳ አለ፣ በእርሱ ውስጥ የእግዚአብሔር ቃል ይገኛል። እንመለሳለን። ወገኖች ሆይ ግራ ለተጋባ፣ መንገድ ለጠፋበት፣ ነገር ለጨለመበት መፍትሄ የእግዚአብሔር ቃል ነው የሚል ለእግዚአብሔር ቃል ክብር ያምጣ ባካችሁ። ያለ እግዚአብሔር ቃል መፍትሄ የለም። ወገኖች ሆይ ህዝቡ፣ ትውልዳችንም ወደ እግዚአብሔር ቃል መመለስ አለበት። መሪዎች ወደ እግዚአብሔር ቃል መመለስ አለባቸው። ግራ የተጋቡ ሰዎች፣ የተጨነቁ መንገድ የጠፋባቸው ሰዎች፣ ወዴት ልሂድ ያሉ ሰዎች ወደ እግዚአብሔር ቃል መመለስ አለባቸው። መፍትሄው ያለው የእግዚአብሔር ቃል ውስጥ ነው። እግዚአብሔር ሲናገር የእግዚአብሔርን ቃል መስማት ወገኖች ሆይ ትውልድን፣ ህዝብን ያሳርፋል። እና መጽሐፍ ቅዱሳችን ስንመለከት ኤልሳ እንዲህ አለ፣ ይሄ ምን ልታደርግ ነው ይህን ሰውዬ ይዘህብኝ የመጣው አለ። እና ጠንቋይ ነው፣ ግን በገና ደርዳሪዎችን ጥሩልኝ አለ። በገናውም በተደረደረ ጊዜ የእግዚአብሔር እጅ መጣ ይችላል። እና መልእክት መጣ። የመጣው መልእክት ምንድን ነው? እንዲህ የሚል መልእክት ነው። ደመናም የለም፣ ንፋስም የለም፣ ይህ ሸለቆ ውሃ ይሞላል፣ እናንተም ከብቶቻችሁ፣ እንስሶቻችሁ ከዚህ ይጠጣሉ። ይህ በእግዚአብሔር አይን ቀላል ነው። ዛሬ ነግራችኋለሁ፣ ችግሩ እያለ የእግዚአብሔር ቃል ይመጣል። መከራው እያለ የእግዚአብሔር ቃል ይመጣል። ተስፋ መቁረጡ እያለ የእግዚአብሔር ቃል ይመጣል። ይሄ ግራ ለተጋባው ኤዶሚያስ ምድረ በዳ ላይ ግራ የተጋባውን ትውልድ፣ ተስፋ የቆረጠውን ትውልድ፣ ምንም አይነት ውሃ ሊሰጥ የማይችልበት ሁኔታ ውስጥ ሆነው እንዲህ የሚል ቃል ግን መጥቷል። ዛሬ አንድ ነገር ይሆናል። ምንም የለም፣ ምንም የለም፣ ምድረ በዳ ነው፣ ግን ይህ ሸለቆ ውሃ ይሞላል። ሸለቆን ውሃ የሚሞላ የእግዚአብሔር ቃል እንጂ ነገሮች አይደሉ። ስለዚህ ዛሬ ምድረ በዳ ነው የምትሉባቸው የተለያዩ ምድረ በዳዎች ይኖራሉ። የህይወታችሁ ምድረ በዳ፣ እዛ ላይ የእግዚአብሔር ቃል ይመጣል። ይኸው ምድረ በዳ የሆነብሽን ነገር የሚያለመልም የእግዚአብሔር ቃል መጣ ማለት ሁኔታ ይለወጣል። ሁኔታን የሚለውጥ ሁኔታን የሚቀይር የእግዚአብሔር ቃል ወደ ቤት ወደ ኑሮ ይመጣል። አሜን በሉት። ወዳለሽበት ጥያቄ ምድረ በዳሽን የሚያለመልም የእግዚአብሔር ቃል ይመጣል። ተስፋ አትቁረጡ፣ ተስፋ አይቆረጥም። ስለዚህ ያለው አማራጭ አንድ ነው፣ ሂዱና ቆፍሩ የሚለውን ቃል ሰምተው መታዘዝ ብቻ ነው። ዛሬ በብዙ አቅጣጫ ውስጥ ግራ በምትጋቡበት ጊዜ፣ ተስፋ ስትቆርጡ፣ ስትጨነቁ፣ ወይንም ደግሞ በጣም ማይመች ሰዓት ላይ ልክ ንጉሥ ዳዊት እንዳደረገው። ንጉሥ ዳዊት በጣም ትሑት ነው፣ የዋህ ነው። አይታችሁ እንደሆነ የእግዚአብሔርን ድምፅ የሚሰማ ሰው ነው። በችግር ጊዜ በመከራም ጊዜ እግዚአብሔርን ይሰማል። አንድ ወቅት ላይ ለሳኦል
ኃይለኛ ትህትና የነበረ ሰው ነው። እንዳ ሳኦል ልብሱን ቀዶን ሳይገባ ሰው ነው። ለትልልቅ ሰዎች ብዙ ትህትና አለኩ ትህትና አለ። ዳዊት የእግዚአብሔርን ድምጽ ይሰማ ነበር። የተቀቡት ላይ እጅን አላነሳ ያለው ትህትና የሚገርም ነው። እና ይገርማል። አንድ ወቅት ላይ ግን አልቻለም። ለሳሚ የሚባለው አዋራ ሲወረወርበት እግዚአብሔር ልኮት ይሁንን ጌታው ያለ ድምጽ የሚሰማ አንድ ወቅት ላይ ግን ናባል የሚባል ሰው አናወጠው። እና ሲያናውጠው ይሄ የሰይ ልጅ ማን ነው? ከጌታው ቤት የኮበለለ ወንበዴ ነው ሲለው አልቻለም። አንዳንድ ጊዜ ብዙ ትግስት ኖሯችሁ ረጅም ምላስ ሊያቆማችሁ ይችላል። ረጅም ምላስ አሁን ቷ ሲያረጋው አልቻለም። ሰይፍ መዘዘ። 600 ሰራዊት ይዞ ሄደና ይሄን ሰው ጨርሰዋለሁ አለ። አለቀለት አለ። ግን አቢጊያ መጣ፣ በግንባሯ ተደፋች። አሜን በሉስ። ዛሬ አንድ ነገር ልነግራችሁ ነው። በችግር ጊዜ በመከራ ጊዜ ተስፋ ስትቆርጡ የእግዚአብሔርን ድምፅ መስማት ይሁንላችሁ። የእግዚአብሔር ቃል ሲመጣ መስማት የምትችሉበት ጸጋ እግዚአብሔር ይስጣችሁ። ይሄ ጸጋ ይፍሰስላችሁ። ግን አንዳንድ ጊዜ ብዙ ትዕግስት ኖሮን የምንፈተነው በሰነፍ ነው። እግዚአብሔር ከሰነፍ ይጠብቅ በሉት ከጎናቸው አለ። አሉ እኮ ናባሎች፣ ሰነፎች። ይኸው ሰነፍ ይፈትናል፣ እግዚአብሔር ከሰነፍ ይጠብቃል። ዳዊት አልቻለም። ጭንቅላት ቆርጣለ ብሎ ሲሄድ ቀጥ አረገችው። ስማ ነገን ተመልከት አለችው። አሁን ያለህበትን ችግር አትመልከት። ነገ ንግስና አለ፣ ነገ ሹመት አለ፣ ነገ እግዚአብሔር ያየለ የተስፋ ቃል ፍጻሜ ያገኛል። አሁን የምታልፍበት መከራ፣ አሁን ያለበት ችግርን አትመልከት። የሰማይ ድምፅ ከሁሉ ይበልጣል አለችው። አንተ እግዚአብሔርን ጦርነት ስትዋጋ እግዚአብሔር የታመነ ቤት ይሰራላል። አንተ ዝም ብለህ ተዋጋ። እስከ ዛሬ የተዋጋልህ ማን ነው? እግዚአብሔር አይደለን? ሰልፉን የበተነል እግዚአብሔር አይደለ? ድል የሰጠ እግዚአብሔር አይደለ? ያሸነፈል እግዚአብሔር አይደለ? እዚህ ያደረሰ ማን ነው? እግዚአብሔር አይደለም? እዚህ መድረስ በማን ነው? ማን ነው ያደረሰች? ጌታ እኮ ነው። አረ እሱ እኮ ነው። እሱ ጌታ እኮ ነው። ጌታ እኮ ነው። እሱ እኮ ነው። ወገኖች ሆይ ድል የሰጠሽ ጌታ እኮ ነው። ማሸነፍ በጌታ እኮ ነው። ኃይል የሆነ ብርታት የሆነ ሰልፉን በትኖ እስከ ዛሬ ተዋግቶ እዚህ ያደረሰ ጌታ ነው የሚል ክብር ያምጣ። ባካችሁ ለጌታ ክብር ያምጣ። ጌታ እኮ ነው። የድል ሚስጥር ጌታ ነው። የማሸነፍ ሚስጥር ጌታ ነው። የኃይል ሚስጥር ጌታ ነው። ጌታ እኮ ነው። እሱ ነው። ወገኖች ሆይ ማን ነው እዚህ ያደረሰ? የተዋጋል እስከ ዛሬ ሰልፉን በትኖ ያቆመ ማን ነው? ኃይል የሆነልህ ማን ነው? እየመራ እዚህ ያደረሰ ጌታ ነው የሚል አሁንም ክብር ያምጣ ለጌታ። ጌታ እኮ ነው። እሱ እኮ ነው። ወገኖች ሆይ የድል ሚስጥር ጌታ ነው። የማሸነፍ ሚስጥር ጌታ ነው። አንተ እግዚአብሔርን ጦርነት ስትዋጋ እግዚአብሔር የታመነ ቤት ይሰራላል። ነገን አሳየችው። የነገውን ሹመት አሳየችው። የነገውን ንግስና አሳየችው። ነገ ክብር አለ። አረ ነገ ሹመት አለ። ነጋችሁ መልካም ይሆናል። ነጋችሁ ላይ መልካም የእግዚአብሔር አጀንዳ አለ የሚል ክብር ያምጣ ለንጉሱ። ነገ መልካም ነገር ይሆናል። ነገ መልካም ነገር ይሆናል። ነገ መልካም ነገር ይሆናል። በቤታችሁ፣ በኑሯችሁ፣ በስራችሁ፣ በአገልግሎታችሁ ነገ መልካም ነገር ይሆናል። ነገ መልካም ነገር ይሆናል። መጽሐፍ ሲናገር ዳዊት በዚህ ብቻ አይደለም። ምዕራፍ 30 ላይ ሳሙኤል ምዕራፍ 30 ላይ አብሮ የበሉስ ደግሞ ተነሱበት። መዝሙር የዘመሩ ድል ያወጁ እልፍ ገደለ ብለው የዘመሩ ደግሞ ድንጋይ አንስተው ምርኳችንን ያስወሰድኩ በአንተ ምክንያት ነው እንዲሆን ነው ምናምን ብለው እጃቸውን እሱ ላይ ቀሰሩ፣ ድንጋዩን አነሱበት። ዳዊትም ልቡን በአምላኩ አበረታ ይላል። በመንፈስ አመለጠ። ይኸውልህ ችግሩ እያለ አምልጥ። የእግዚአብሔር ድምፅ ለመስማት የእግዚአብሔርን ቃል ለመስማት አምልጥ። የእግዚአብሔር ቃል ድል ይሰጣል። የድል ሚስጥር የእግዚአብሔር ቃል ስለሆነ አምልጠ የሰማይ ድምፅ ከሰማይ ይምጣል። ዳዊት በመንፈስ አምልጦ የጠላትን ኮቴ ልከተልን? አዎ ውጣ፣ ምርኮን እመልሳለሁ አለ። እግዚአብሔር ከሰማይ ድምፅ ያመጣል። ነገር የሚለውጥ ነገር የሚቀይር ድንጋይ የሚያስጥል የሰማይ ድምፅ ይመጣል። ይኸውልህ ድንጋይ ውርዋሪዎች ድንጋያቸውን የሚያስጥል የእግዚአብሔር ድምፅ ከሰማይ ይመጣል። ከሁሉ የሚበልጥ ነው። የሰማይ ድምፅ ከሁሉ ይበልጣል የሚል ክብር ያምጣ። ክብር ለንጉሱ ለአምላካችን ይሁን። ወገኖች የሰማይ ድምፅ ይምጣ።
የሚያሸንፍ ድምጽ ይምጣ መጣለት እንዲያምል ውጣ አይዞ ሲል ነግራቸው እግዚአብሔር ድምጹን ልኳል ቃል ከሰማይ መጥቷል አላችሁ ምን ይምል ምርኮን እመልሳለሁ ብሎኛል የሰራዊት ጌታ ድንጋያቸው ዱብ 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 አረጉ አረ እግዚአብሔር ሁኔታን ይለውጣል ይወለ ሊወረወረብ ያለቀስታ ያገኘ አንተ ድንጋው ወሬዎች ተረባርበው ሊፈነክቱ ቢዘጋጁ ሁኔታን የሚያስለውጥ ድንጋይ የሚያስጠል የሰማይ ድምጽ ይመጣልሃል እሱ ከሁሉ በላይ ነው ከሁሉ በላይ ነው ከሁሉ በላይ ነው ወገኖቼ ዳዊት የሰማይ ድምጽ ሲመጣለት ወደ ጽቅላቅ አንድ ሰው ይዞ ሄደ አንድ ግብጻዊ ይዞ ሄደና ጽቅላቅን አቃጥሎ ምርኮ ማርኮ መጣ እግዚአብሔር እንደተናገረው ድል ሰጠው ዛሬ በዚህ በሰማርያ ምድር ላይ በማይመች ሁኔታ ውስጥ ከባድ በሆነው ሰዓት ላይ ረሃብ ባለበት አሁን ስለ ሀገራችን ስታስቡ ከሰማርያ ይበልጣል እንዴ ችግሩ አይበልጥም እኮ ችግሩ ሁሉ ጊዜ አለ መከራው አለ ከባድ ነገር አለ ግን ከሰማርያ አይበልጥም የሰማርያው ችግር ከባድ ነው የሰማርያው ችግር ከሁሉ በላይ ነው ነገር ግን የእግዚአብሔር ቃል በአንድ ለሊት መለወጥ የሚችል አምላክ በዙፋኑ አለ ለእግዚአብሔር አንድ ለሊት በቂው ነው በቂው ነው ለችግራችን ለህዝባችን ለትውልዳችን መፍትሄ የሚሆን አንድ ቃል የሰማይ አምላክ እግዚአብሔር ከተናገረ ይሆናል አሜን ይሆናል ስሙ የእግዚአብሔርን ቃል አለ ወገኖች ሆይ በችግሩ ዘመን ኤልያስ ዝናብ 3 አመት ተኩል አልሰጠም አካብ ይፈልገው ነበር ግን እንዲሆነ ከኮሬት ፋፋ ከሰራብታ በኋላ እግዚአብሔር ተገለጠና የእግዚአብሔር ቃል እንዲህ ሲል ወደ ኤልያስ መጣ ይላል ይወለ ችግሩ አለ ዝናቡ የለም ህዝቡ ተስፋ ቆርጧል ሚጠጣው አጥቷል እግዚአብሔር ግን ከሰማይ እንዲህ አለው ሂድና ለአካብ ተገለጥ የሚል የእግዚአብሔር ቃል ወደ ኤልያስ መጣ ይላል በችግር ዘመን ዝናብ ውሃ ጠፍቶ ባለበት ዘመን መፍቴ የሚሆን የእግዚአብሔር ቃል ነው የሚል ክብር ያምጣ ለእግዚአብሔር ቃል ለእግዚአብሔር ቃል የእግዚአብሔር ቃል መፍቴ ነው የእግዚአብሔር ቃል ስለዚህ ሄዶ ለአካብ ተገለጠ መልእክት ነገረው ዝናብ እግዚአብሔር እንደሚሰጥ ሁኔታ እንደሚለወጥ የአገሪቷ ታሪክ እንደሚቀየር እግዚአብሔር ነገረው ዛሬ በህይወታችን አቅጣጫ ላይ የእግዚአብሔርን ቃል ለማመን ምን ያህል ተዘጋጅተናል ነው አንድ ንጉሱን ተደግፎ የነበረ ጀነራል ግን ይሄ መልእክት ሲመጣ ነገ በሰማርያ አስደናቂ ነገር ሊሆን ነው አንድስ በአንድ ስቅል ዱቄት ገብስ ሊሸጥ ነው እንዲህ ነው ብሎ የእግዚአብሔር ሰው መልእክት ሲያመጣ ደገፍ ብሎ ሚመራመር ሰው ነበር ምን ይምል የሰማይ መስኮቶች ቢከፈቱ ይህ እንዴት ሊሆን ይችላል ዛሬ የእግዚአብሔርን ቃል ስሙ ነው የመጀመረው ሁለተኛው ነጥቤ የእግዚአብሔርን ቃል እመኑ ነው እስቲ ማመን ይሆንልን ብዙ ሰው ይመራመራል ብዙ ሰው የእግዚአብሔርን ቃል አያምንም ነገር ግን የሚያስፈልገው አንድ ነው እንዲህ አለው ታያለ ተአምራ ሲሆን ታያለ የእግዚአብሔር ክብር ሲገለጥ እድል ማየት ብቻ ነው ግን አትቀምስም አለው አትቀምስም አንተ እግዚአብሔርን የሚያምኑ ሰዎች በነጋታው ዱቄት ሲሸምቱ የሚጠራጠሩ ሰዎች ደግሞ ያ ያሉ እንጂ አይቀምሱ እግዚአብሔር ከዚህ ጠብቀን የእግዚአብሔርን ቃል ማመን በጣም አስፈልጊ ነው እምነት ከመስማት ነው መስማትም ከእግዚአብሔር ቃል ነው ብዙ ጊዜ ሰሚዎች ነን እንጂ አማኞች አይደለንም ሴትዮዋ አንድ ጊዜ እንዲብላለች ምን አለች ሁሉ ጊዜ ሰባኪው ፓስተሩ ሰብኮ ሲሄድ አሜን ትላለች በቃ በጣም ነው አሜን የምትለው ከዛስ ትደሰታለች ቃሉ ሜዲቴት አርገ በ15 ቀኑ ምስክርነት አለኝ ትላለች ወጣ ትመሰክራለች ጌታ ያደረገውን ድንቅ ስራ አሁንም ልክ ከወር በኋላ የሚሰበከውን ታምናለች ከዛስ ይሆንላታል በወር ላይ ምስክርነት አለኝ ትላለች
ፋስተሩ አየና እንደው ምስክርነቱን በጣም አበዛሽው አላት። እንዴ ምንድነው ያንቺ ነገር እንዴት ነው ሲላል እኔ እኮ በቃ ማመን ነው አለችው። አንተ ስበክ እኔ ማመን ነው አለችው። እኔ አምንልሃለሁ ችግር የለም አለችው። አረ ማመን ይሁንልን ማመን ይሁንልን። ይውላ እሷ አፈፈነ ክብር ለርሱ ይሁን ማመን ይሁንልን ባካችሁ። ጌታ ስሙ ይባረክ። አንዳንድ ሰዎች እንደዚህ ናቸው። ተዚላቸዋል ከዚህ በፊት መስክር ይሆናል ሰምታችሁ ይሆናል ኩመሽ የምትባል እህት እዚህ ዲሲ ነው ያለችው አሁን ናይ ቤት ሰራተኛ ነች። እና እግዚአብሔር ቃል ድምጽ መጣ አሜሪካ ትሄጃለሽ የሚል መልእክት። አመነች በቃ። ከዛ እሷ ኃይለኛ ነች እምነቱ ኃይለኛ ነው። ከዛ ሁለት አመት ሆነ የቤት ሰራተኛ ነች ቡናውን እየቀዳች ጌታ ተናግሮኛል ትላለች። ምንም አይነት አፖርቹኒቲ የለም የሰማይ ድምጽ ግን አለ። አሜን ብሩሲ አለ በቃ። ያው ልክ የቤት ህብረት ሲያልቀል ጊዜ እጇን ተነሳና ጌታ የተናገረውን ይፈጽማል ትላለች። ቺላሉ ወንጌላዊ የሱ የኮሚሽ ነገር በዛብኝ አለ። በሶስተኛው በአራተኛው አመት እንዴት ነው ስትባል ጌታ እየቸኮለ ነው ይለኛል ትላለች። ጽዋ እየሞላ ነው ትላለች። በቃ እሷ እንዴ እምነቱ። በሰባተኛው አመት ሞግዚት ፈልጎ አንድ ሰው መጣ። መጣ ያው ሁሉ ነገር ጨረሰ ማለት ነው። እና ሲዞር ያክስቱ ልጅ ምን ይያመጣ ብቻ ሰው ብዙ ሰው አቀረበለት ዲፕሎም ዲግሪ ያለው ሰውየው ሐሳቡን ቀየረው። ምሽት ላይ ግን ሊመለስ አከባቢ ነኩመሽ ቤት ራት ተጋብዞ ቁጫል። እና ከርቀት ሴትዮዋ ታውቆ ያንን ነገር ስትለኝ ስትለው አዎ ትቻለሁ ሲል ነው ወይንስ ኩመሽ ልትወስዳን ነው አለ። 10 ደቂቃ ካያት በኋላ እንደው መወስዳት እሷን ነው አለ። አሜን። እሷ ምንም አልመሰላት ለወስድሽ ነው ሲላት ከሰባት አመት በፊት ጌታ ተናግሮኛል ክብር ለእግዚአብሔር ይሁን አለች። አሜን ነው ምን አለፋችሁ ኩመሽ መጨረሻ የወንጌላዊ ምን ብሏን ነበር ነካ ያረጋታል እንደው እንዳሰማት ምናም ብሎ ነበር። የመጨረሻው መሸኛ ላይ ለሱ ነው የሰጠችው ጸሎቱን እስ ይዘጋ አለችው። ወድግ አለና የአብርሃም አምላክ አለ የይስሐቅ አምላክ ደግሞ የኩመሽ አምላክ አለ። ኤው እነቴን ነው ማለት። ከዛ እኔ ብዙ ጊዜ መሰክራለሁ የሷን ህይወት እና እዚህ እነ ፓስተር አንፍሬ ቸርች ሳገለግል አገኘችኝ። ልክ ወደ ቢሮ ከፓስተር አንፍሬ ጋር ሶጣ ተከታትላኝ አስተዋስከኝ አለች። ያ ሁሉ ምሰብካት እኔን አይደል አለች። አሁን አግብቼ ወንጌል ስርጭት ቸርቹ ላይ እንዲ ነው አለችኝ። ክብር ለርሱ ይሁን። አሜን። አረ ጌታ ተልቅ ነው ባካችሁ። ዛሬ በህይወታችሁ አቅጣጫ ላይ መስማት ብቻ ሳይሆን ማመን ይሁንላችሁ። እምነት በጣም አስፈላጊ ነገር ነው። እምነት አንዳንድ እኮ እንዴት ሊሆን ይችላል ሚልኳል። አሁን ጂኦሎጂ ያጠኑትን በጠይቋቸው ኤዶሚያስ ምድረበዳ በፍጹም ውሃ ሊሰጥ አይችልም ምን ነካችሁ ምናምን ይላል። ለመልክቱ ሲመጣ ደመናም የለም ንፋስም የለም ምናምን የሚል አይገባቸውም። ምክንያቱም ጭው ያለ በርሃ ነው። ዳዊትም ተናግሯል እንጨትና ውሃ በሌለበት ክብርን ኃይልን አይዘንድ ናፈኩ ያለው እኮ ጭው ያለ በርሃ ነው። ስለዚህ በጥናት ከተከደ በፍጹም በእምነት ከተከደ ግን ይቆፈራል። አራሜን ቦሩሲ አዎ በእምነት ይቆፈር ነው። ተቆፈርክ ተአምራት ታያለ። አረ ኢየሱስ ጌታ ነው ወገኖቹ። የእግዚአብሔር ቃል ከሌለን እኮ እሱን ካላመንኩ ዋጋ የለን። አሁን እኮ ለበሽተኞች ስንጸልይ ራስ እኮ አጋንንቶች ትልልቅ ነገሮች ሲሆኑ እኔ መጀመሪያ ትልቅ ክሩሴል ላይ የቆምኩት ወለጋ ነው። ስቴዲየም ሙሉ ከወንድሜ ፓስተር እንት ነው ወንጌላዊ ገብሩ ጋር ሄደን አገለገልኩኝ። እና ጸጋችን እንኳን በጣም የወጣው ጎይተር አጋንንቶች ሰዎች ሲረክፉ ያየሁት ለመጀመሪያ ጊዜ እግዚአብሔር በዛ ጊዜ ነው። በጣም የሚገርመው እምነት የሚባለው ነገር ለበሽተኛ መጸለይ ራሱ እምነት ሚኖራችሁ የእግዚአብሔርን ቃል ስታምኑ። እምነት ከሌለ አይሆንም። ደግሞ ብዙ ጊዜ ወደ ራሳችን ሲመጣ ደግሞ እምነት ይፈተናል።
አሁን ደራሲ ሲመጣና ለሰው ሲጸልይ ሊዩነታል ምክንያቱም ስላጋጠመኝ ማለት ነው። እኔ አንድ ወቅት ላይ ጅቡቲ አገልግየ ኮንፈረንስ በጣም ብዙ ሰዎች ነጻ ወጣው ተመልሼ ስመጣ አንቀጠቀጠኝና ብርዲው ምን እንደሆነ አላወቅኩ ታመምኩኝ። ኃይለኛም በልሳን ስጸልይ ይነጋል ምንም ለውጥ የለም። እየጸለይኩ ይነጋል እኮ 8 ቀን ነው ማለት 8 ሌሊቶች በልሳን እየጸለይኩ ምንም። ከዛ በኋላ አንድ ነገር ሆነ። በጣም ምቀርበው አንድ ዶክተር በቃ እሱ ጋር ሄድኩኝ እና በጣም ሰውየው ጊዜ የሌለው ሰው ነው ወራፋ የሚበዛበት ነው ግዴለም ና አለኝና በሌላ በር በኩል ገባሁኝ። አየኝና ደም ሁሉ ነገር ሰጥቼ ሶጣ ያጋጠመኝ ምንድነው በጣም የሚገርም ነው ወባ ነው ብሎ የወባ ሰጠኝ። ግን ወባ አይደለም 500 ሚሊ ግራም ሌላ መድኃኒትና ወባ የወባውን ክኒን ሶጥ እዚህ ጋር ጸቀጥ ይላል። 2 ቀን ወሰድኩና ከዛ ይሄ መድኃኒት ልክ እንዳልሆነ ውስጥ የመንፈስ ቅዱስ ተናገረኝ። አያችሁ እግዚአብሔር ሲመጣ ብቻ ነው የሚያስመልጣችሁ። አሜን በሉስ። ጌታን ካልሰማን ይዞን ነው የሚሄድ። ደውዬ መድኃኒቱን አቁም ያለው ስል ምን ነው ለኛ ሁሉ እየሰበከ እምነት ታጣለ እንዴ አለኝ። አረሰው እምነት እንዴት ታጣለ እንዴት መዋጥ ያቅታል አለኝ። አይ መድኃኒቱ ልክ አይደለም እኔ በደም ዲዘን አርጌዋለሁ ለይቼዋለሁ አልኩት። ህመሙ ያል ነበር አይገርማችሁ። እግዚአብሔር ግን በተአምራት አዳነኝ። አሜን በሉስ። መልላችሁ ነው ወደ ራስህ ሲመጣና ለሰው ስትጸልዩ እምነቱ ይለያያል። ግን ዛሬ መነግራችሁ ወደ ራሳችሁም ይምጣ እምነት በውስጣችሁ ይፈጠር። አሜን። የእግዚአብሔር ቃል ይምጣላችሁ። አሜን በሉስ። አንድ ወቅት ላይ ዩሮፕ ብዙን ከሳቀሳለሁ አንድ 18 19 ጊዜ ይጃለሁ ሁሉንም ከተማዎች ለማገልገል ችያለሁና ጌታ ረድቶኝ አንድ ከተማ ውስጥ ገብቼ ምን ሆነ አንድ ፋሚሊ ውስጥ ይዘውኝ ሄዱ እና መጸለይ ጀመርኩኝ። እና እነዚህ ሰዎች ራሳቸው ካምፓኒ ያላቸውና አይ እኔ አልሄድም ግድ የለም ሌላ ፕሮግራም ስላለብኝ ጾም ጸሎት ይዤ ይለዋል አልኳቸውና እነሱ ስራ ገቡ። እኔ ሊያስጎበኙ ፈልገው ስራ ካምፓኒው ሊዘጉ ነበር ግድ የለም አልኳቸው። ስጸልይ ከሌሊቱ ነው ምሳ ሰዓት አለፈና 9 ሰዓት ጾም ጸሎት ላይ እጄ የሆነ መንፈስ መጣ። ባላ ባልቼ ያዘ ነው ሼክ ሁሴን ነው እንደገና ሰይፍ ያዘ ነው ይሄ የኛ ቤት ነው የኛ ክልል ነው ምን ልታረግ መጣ አለኝ። ትሄዳለህ አትሄድም ዛሬ እናጠፋለን አለኝ። በህይወቴ አቅጣጫ በአግልግሎቴ ዘመን በጣም ከባድ ቻሌንጅ ያየሁት ያን ቀን ነው። ነቀስ ብዬ ፈራው ማለት ነው። አከባቢውን ሳይ ቤቱ ሩቅ ነው መስኮት ማየት ጀመርኩ ቤቱ ጋር ምሮጠው። አሁን በደንብ ከባድ ነው ነገሩ ይበንፈስ ነው መጥቶብኛል ይሄኛ ቤት ነው የኛ ክልል ነው ምናምን አለ። አትችልም እዚ ይሄንን ስራ እዚ ድረስ መጣ ይለኛል። ወገኖች ሆይ በዚህ ሁኔታ ያለ የእግዚአብሔር ቃል መጣ። አሜን በሉስ። ያ እግዚአብሔር ቃል ሲመጣ ቃሉን እያወጣው መጸለይ ጀመርኩኝ። እየተሽከረከርኩኝ በልሳን እየጸለይኩ የእግዚአብሔርን ቃል መናገር ቤት ውስጥ ማወጅ ሲጀምር ቤቱ ተንቀጠቀጠ። በዚህ ጋር ያለ መስታወት በዚህ ጋር ያለ መስታወት የቤቱ ተሰበረ። ስፒሪቱ መንፈሱ በመስኮት ሄደ። ኮንቲኒው ጸሎቴን ቀጠልኩኝ። ልክ ሲመጡ እነሱ ከስራ በፍጥነት ሲመጡ ልክ ፍሪጅ ከፍተው ተራብ ካደለ ሲሉኝ ግድ የለም እሱን ተንበርከኩ አልኳቸው። እግዚአብሔር የተናገረኝ ነገርኳቸው። እንዲህ ያለኝ ጌታ እዚህ ቤት በሼክ ሁሴን ከክፍለ ሀገር ከኢትዮጵያ የመጣ የተደገመ ቤት ውስጥ የተቀበረ ነገር አለ እግዚአብሔር አምላክ እንዲለኛል ስል በተለይ አንተ ፍርሃት እንዲኖር እዚህ ቤት ውስጥ እንዳታደር አድርጎሃል ጌታ ስለው በእግዚአብሔር ስም ነው የምነግራችሁ በጣም የሚያስደንቅ ምስክርነት መሰከሩልኝ። ፕሮግራሙን ከጨረስ ምንድን ነው ስል አይ እኔ ዛሬ ነው የመጣሁት እዛው ነው አልጋስ ገብቼ እዛው ካምፓኒ ነው ማድረዋል። ቤቱን እንዲፈራ ያደረገው የተደገመ ድግምት ቤቱ ስለነበረ እሷ ነች የምትመጣው።
እየመጣችሁ ምትሄዱ ግን አንድ ነገር ልንገራችሁ መጨረሻ ላይ ሂስትሪው ምንድነው ለካ ከኢትዮጵያ አምጥተውት አንድ ሰው ሙስሊም ነው አስደግሙ እዛ ካምፓኒው ሊወስድባቸው የመጀመሪያ ፊርማ አስፈርሞ ሁለተኛው ፊርማ ሊያስፈርም ሲ ሎየሩ ያይና ምንድነው ያደረጋችሁት አላችሁ ከዛ በኋላ እኛ ምንም አናቀም ኦሬዲ አደንዝዟቸዋል ከዛ በኋላ እሱ ነው ያባረረው ከተማውንም ለቀቀ ከቤትም ወጣ ሄደ ምን ልላችሁ ነው እስራኤል አምላክ እግዚአብሔር ነፃ የሚያወጣው በቃሉ ነው የሚል ለእግዚአብሔር ቃል ክብር ያምጣ ያለ እግዚአብሔር ቃል ብርቶች አይደለንም ቃሉ በህይወታችን ካልመጣ እኛ በቀደካሞች ነን የእግዚአብሔር ቃል ግን ከሁሉ በላይ ነው ዛሬ በህይወታችሁ አቅጣጫ ላይ ተስፋ ስትቆርጡ ምን ስትሆኑ የእግዚአብሔር ቃል ይምጣላችሁ ነፃ የሚያወጣው የእግዚአብሔር ቃል ይምጣላችሁ ስለዚህ እምነት በጣም አስፈላጊ ነው ማመን አብርሃም እግዚአብሔር እንዲህ አለ የምትወደውን አንድ ልጅን ይስሐቅን ይዘህ ወደ ሞሪያ ብሂዳለ በጣም ከባድ ነው 25 አመት እንዶም የካራን ምን ያህል አመት እንደሆነ አይታወቅም አልተቆጠረም 25 አመት እንግዲህ ብዙ ሊሆን ይችላል ከዛም በላይ ግን ጠብቆ ያገኘው ልጅ አመስግኖ ሳይጨርስ መሰውያ በቃ ሰዋልኝ አለው ከባድ ነው የሞተውን ሊያስነሳ እንደሚችል አምኖ ይላል ዛሬ እምነት ውስጣችሁ ይፈጠር አዎ እምነት የሞተውን እንኳን ሊያስነሳ የሚችል አምላክ አንተ ጋር ካንቺ ጋር አለ ምንድነው የሞተብሽ ህያው ማድረግ የሚችል ጌታ ካንተ ጋር አለ አለኮ ጌታ እኮ አለ ህያው ማድረግ የሚችል አምላክ ስለዚህ ለሳራ አልነገራት ማንዳንድ እምነቶች የእምነት ሊውነት ስላለ ለሳራ ማይነገር ጉዳይ አለ ገብቷቸዋል አብርሃም ብቻ ማለትም መጥቶ አሁን በጣም ይገርምሻል እግዚአብሔር እኮ ድምጽ አመጣልኝና ሳራ ምን ነካሽ በቃ ወደ ሞሪያ ሄደ ልጅን ሰዋ ብሎኛል ቢላት ከባን ነው እጁን ይዛ ኡኡ ምትለው ስለዚህ እግዚአብሔርም ያውቃል የእምነት ሊውነት በመካከል ስላለ አንዳንድ ጉዳይ አይነገርም አንዳንድ የእምነት ጉዳይ ሁኔታ አይነገርም ሱናማይቷን ሴት ተመልከቱ ለዛ ለባሏ አልነገረችውም ለምን በቃ ይታወቃል ደና ነው ሰውየው እርሻ ውስጥ ነው ያለው እድርተኞች ማህበራዊ ኑሮ ላይ ትጋት ይኖረዋል ጥሩምባ ሊያስነፋ ይችላል ብዙ ነገር አለ ሰውየው ማህበራዊ ኑሮ ላይ እንደሚተጋ ስለምታቅ ደና ነው አስተኝታ ችግሩን ደና ወደሚያድርገው ጌታ መሄድ ነው አሜን በሉስ ደና አድራጊው ጌታ አለ ስለዚህ ጉዳዩን አልነገረችውም በመካከላቸው የእምነት ሊውነት ስላለ እዚህ ጋር እሷ ጋር ያለው እምነት ተረጋግታለች አስክሬን ቤት አስተኝታ ተረጋግታለች የመረጋጋት መንፈስ ውስጥ አለ ወሱ አታዘግዩኝ ነው እኔ ክብሩ ላይ ነው እጁ ላይ ነው ማዳኑ ላይ ነው የሞተው ነገር ሕያው እንዲሆን ፈልጋለሁ አታዘግዩኝ ነው እግዚአብሔር ዛሬ ተአምራቱን ያሳያችሁ የሚያዘገይ መንፈስ ይመታ አሜን በሉስ አዎ የሚያዘገይሽ ነገር ዞር ብሎ ተአምራት አይተሽ የሞተው ነገር እጅሽ ይግባ ሕያው ሆኖ አሜን በሉስ ሕያው ሆኖ እጅ ቺሴት ገሰገሰች ዛሬ እምነት በጣም አስፈላጊ ነው አብርሃም ሞሪያብ ልክ ሲደርስ ልክ ሊሰዋው ሲል እንዴ ያለው የምትወደውን አንድ ልጅን ይስሐቅን አልከለከልከኝምና ከዚህ በኋላ ቀና በላለው የታሰረ በእጸጻብቅ የታሰረ በግ ይጠብቃል አለው ታስሮም ይጠብቅሽ ነገር አለ አራሜን በሉሲ በእምነት ተንቀሳቀስ ባክ ታስሮም ይጠብቅ ክብር አለ ከፊት ታስሮም ይጠብቅ የእግዚአብሔር ታምራት ከፊት አለ የተዘጋጀልህ ነገር አለ እስቲ ተዘጋጅቶ ያለቀ ነገር አለ በሉ አታስቡ እግዚአብሔር አዘጋጅቶ የጨረሰው ነገር በህይወታችሁ እንዳለ ማመን ነው ምን በማለት የመስዋዕቱን በግ እግዚአብሔር ያዘጋጃል ልጁ ሲጠይቀው መልሱ ይሄ ነው እግዚአብሔር ያዘጋጃል አረ ኢየሱስ ክርስቶስ ጌታ ነው አይገርማችሁ እምነት ማውረድ ነው በቃ የሰማችሁትን የእግዚአብሔርን ቃል መተገብ በቃ እንዲተገበር ማድረግ ማለት ማውረድ ነው ከዛ እግዚአብሔር አብርሃምን ባረከው ይስሐቅ ተዚላቸዋል ሁላችሁም ታቃላችሁ
በጌራራ ሄደ ተቀመጣለው ቃል ነው ወደ ግብጽ ሊሄድ ነበር እንደ አባቱ ሊሸሽ ነበር እግዚአብሔር ተቀመጣለው ቃል ላይ ነው ተቀመጠው እግዚአብሔር ከሁኔታ ከችግሮች አልፋችሁ የእግዚአብሔር ቃል ላይ መቀመጥ ይሁንላችሁ በጌራራ ሄዶ ተቀመጠ ይላል እሺ ሲባል በጣም ይገርም ነው ከተቀመጠበት ጀምሮ አምኖ ነው የተቀመጠው ቃል ነው ያመነው ሁኔታው ልክ አይደለም ከተማው ልክ አይደለም አገሩ ድርቅ ነው ህዝቡ ሁሉ ሚሸሽበት ነው ሚሸፍትበት አገር ነው ግን የእግዚአብሔርን ቃል ታምኖ ተቀመጠ ይላል መቀመጥ ነው ዛሬ ነግራችኋለሁ ሁኔታ ላይ ሳይሆን ቃል ላይ መሳፈር ይሁንላችሁ ብዙ ሰው ሁኔታ ማዕበል ላይ የተሰፈረ ተቸግሯል የእግዚአብሔር ቃል ላይ የተሳፈሩ ሰዎች ምንጭ ይፈልቅላቸዋል አረ አሜን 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 በአብርሃም በአባቱ ዘመን የተዘጋው ምንጭ ተከፈተ ይላል እግዚአብሔር ነገርን ይከፍታል ይሄው በዘር ማንዘር የተዘጋውን ሁሉ ምንጭ የሚከፈተው በእግዚአብሔር ቃል ላይ ስንታመን ነው አሜን ነው ሁኔታ ላይ አይደለም የእግዚአብሔር ቃል ላይ መታመን እምነታችንን በእግዚአብሔር ቃል ላይ ማድረግ ከዛስ ሲገፈትሩት ምን ሲያረጉት እየጨመረ ነው ሰውየው ሚስጥሩ ምንድነው የእግዚአብሔር ቃል አምኖ ነው የተቀመጠው ሁኔታ አላመነም አከባቢ አላመነም የሚታየው ነገር ላይ አይደለም ይሄ ሰው አሁን ነው የመጣው ቅርብ ጊዜ ነው እየጨመረ የመጣበት ምክንያት ምንድነው ስብሰባው ምኑ ሁሉ ቤተ መንግስት እና አቤሜሌክ ይሄ ነው ስብሰባቸው ሚስጥሩ አንድ ነው ሰውየው የእግዚአብሔርን ቃል አምኖ ተቀምጧልና የተዘጉ ምንጮች ሁሉ ይከፈቱለታል በቃ ይከፈቱለታል ስለዚህ ኤሴክ ቢዘጋ ስጥና ነው ስጥና ቢዘጋ ሮቦት ነው እየጨመረ ይሄዳል ያንቺ ነገር እየጨመረ ይሄዳል ያንተ ነገር እየጨመረ በእግዚአብሔር ቃል ላይ ተደግፈ ስትቀመጥ በቃሉ በስተጀርባ በድንቅ በተአምራት የሚሰራው ጌታ ይቀድማል ይቀድማል ጌታ ይቀድማል ጌታ ስለዚህ ዛሬ በህይወታችሁ አቅጣጫ ላይ የእግዚአብሔርን ቃል ታምኖ መቀመጥ ነው ወደ ማዶ ተሻገሩ ሲል ማዕበሉ ላይ ሳይሆን ጌታ ላይ ቃሉ ላይ አሜን ነው ቃሉ ያደርሰኛል በሉስ አዎ በቃሉ ላይ መታመን በጣም አስፈላጊ ነው ዛሬ ብዙ ነገሮች ላይ ማዕበል ወጀብ ላይ የተቀመጠ እምነት አተናል እምነታችሁ ወዴት አለ ይላል ጌታ ኢየሱስ ወዴት አለ እኔ እኮ አጠገባችሁ ነው ያለሁት ቃል ሰጥቻችኋለሁ ቃል የታመነ ነው የሚያደርስ ቃል ነው የነገርኳችሁ ማዕበሉን በማየት ወጀቡን በማየት በሚያናውጥ ነገር ውስጥ ሆነን ግራ የተጋባንባቸው ነገሮች ከህይወታችን ዛሬ ተጠረጉ ይሁን እግዚአብሔር በዚህ አቅጣጫ ላይ ጉልበትና አቅም ይሁንን እና አቤሜሌክ መጥቶና በእውነት ለሰላም ነው የመጣው ምናም ሲል አዎ እግዚአብሔር ካንተ ጋር እንዳለ አውቀናል ቃል ይዘን የገባው ለካ ቃል ይዞ የገባ ሰው አይውድቅ እስቲ አሜን በሉ ቃል ያለው ሰው በሉ ያሸንፋል እንጂ አይውድቅም በሉ የእግዚአብሔር ቃል በህይወታችሁ ተአምራት ያድርግ በኑሯችሁ ተአምራት ያድርግ የእግዚአብሔር ቃል የበላይ ሆኖ ወገኖቹ መጽሐፍ ቅዱሳችንን سنመለከት ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ላይ እንዲህ አለ እንዲህ ብሎ ነገራቸው ሐዋርያቶችን በጣም የሚገርም ነው ከፈሪሳውያን ከሰዶቃውያን እርሾ ተጠበቁ ሲል ስለ እንጀራ ማሰብ ጀመሩ እንጀራ ረስተን ነው ወይ እርሾ ሲነሳ እንዴት ሰው እንጀራ ያስባል እሱ ያስተማራቸው ነው ወዲያውኑ ማሰብ ጀመሩ ጌታችን ኢየሱስ ክርስቶስ ግን አወቀ ሚነጋገሩትን አወቀ ሚገርም ነው ስሙ አላቸው 5000 ሰው ቁጭ ብሎ ተምሮ እንጀራ ስጡት ብዬ 12 መሶብ እንደ ተነሳ ረሳችሁን ዴ 4000 ሰው ጠግቦ ትዛይላችሁ ስንት ሰባት እንትን እንደተነሳ ትዛይላችሁ እምነታችሁ ወዴት አለ አላችሁ የህይወት እንጀራ አጠገባችን ይያለ ስለ እንጀራ እናስብ ጌታ ታምረኛ አምላክ ነው እሱ ራሱ የህይወት እንጀራ ነው አሜን በሉስ የህይወት እንጀራ ነው የህይወት እንጀራ አጠገባችን የህይወት ምንጭ አጠገባችን ቆሞ አንዳንድ ጊዜ እንዴት ሊሆን ይችላል እንላለን ብዙ ነው የምንጠይቀው ዛሬ ግን አንድ ነገር ነግራችኋለሁ እምነታችሁ ወዴት አለ አለ ኢየሱስ ምራፍ 17ም ተመሳሳይ ነው አጋንንት ላይ ሄዱና ጸልዩ ስልጣን ሰጥቻቸዋለሁ ብሎ ላካቸው ልኳቸው ያለ አረፋ
ዲዳ ደንቆሮ የነበረ እሳት ውስጥ የሚገባ አንድ አስቸጋሪ መንፈስ የነበረው ሰው ሲሉት ልቀቅ ቢሉት ምንም አረ ልቀቅ የለም ኢየሱስ ይሄ ጠማማ ትውልድ እምነታችሁ ከዚህ ትውልድ ጋር እስከ መቼ ነው የምኖረው አለ እስከ መቼ ነው የምኖረው ብታምኑ እኮ የሰናፍጭ ቅንጣት እምነት ቢኖራችሁ እኮ ይህን ተራራ ተነቅለ ወደ ባህር ተተከል ቢሆን ይሆንላችሁም አለ እግዚአብሔር እምነትን ይስጠን አሜን በሉስ ስለዚህ ልዝጋውና ሐሳቤን ያ ሰው ይመራመራል እንዴት ሊሆን የሰማይ መስኮቶች ቢከፈት ብዙም ይመራመሩ ሰዎች አሉ ዛሬ የእግዚአብሔርን ቃል ሰምተን መሄድ አይደለም ማመን ነው እስቲ ማመን ይሁንልን አሜን ትላላችሁ እስቲ አምናለሁ በሉ ዛሬ በእውነት እምነት ሆኖል ምንወጣበት ቀን ይሁንልን ነገ በሰማርያ ያለው እግዚአብሔር ታማኝ ነው እኛ ታምነን ባንገኝ እግዚአብሔር ለዘላለም ታምኖ ይኖራል እሱ ታማኝ ነው እኛ ባንታመንለት እግዚአብሔር የሚናገረው ቃል በሕይወት የሚያኖር ቃል ነው ስለዚህ ዛሬ ልክ እንደዚህ ሰው ሳናይ ዝም ብለን ታምራት አድናቂዎች ሆነን ግን ማንቀም እስከምንሆን አምነን በእውነት ዱቄቱ የሚገዛበትን እቃ ጧት ላይ ይዘን ለመሄድ ሬዲ ነው አራሜን በሉስ በእውነት ግዴላችሁ አንዳንዱ እኮ እንዲህ ነው የሚለው እንዴት ሊሆን ይችላል ይልሃል እንዴ ዘር ሳይዘራ ሳይታጨድ ወደ ጎተራ ሳይገባ ወፍጮ ቤት ገብቶ ዱቄት ሆኖ ሳይመጣ ፕሮሰሱ እንኳን ቢያንስ ይሄ ነው ይልሃል ስለዚህ ታያለ እንጂ አትቀምስም አንተ ምክንያቱም ፕሮሰስ እያወራህ ነው የሚያምኑ ሰዎች ግን ገስቶ ይመለሳሉ አሜን በሉ ሚስጥሩ ይሄ ነው ያለው እውነት ይሄ ነው ብናምን ለሚያምን ሁሉ እስ ይቻለዋል በሉ አሜን እምነት ይሆናል ዛሬ እንግዲህ ከሰማርያ የሚበልጡ ችግር የለብንም በቤትም በምንም አቅጣጫ በመድራችንም አቅጣጫ ብዙ ችግሮች አሉ ችግሮቻችን ግን ከሰማርያ ይበልጡ የእግዚአብሔርን ቃል መስማት ይሆንልን ምንድነው እግዚአብሔር ለምድራችን የሚናገረው ለህዝባችን ለትውልዳችን ለቤተ ክርስቲያን እግዚአብሔር ዛሬ ምንድነው የሚለው ነገ መልካም ነገር ይሆናል ካለ ነገን የሚያምኑ ሰዎች ያጭዳሉ አሜን በሉስ ነገን ምታምን ከሆነ ነገ በህይወት ትልቅ ነገር እንደሚሆን ካመን አሜን ይሆንልናል አረ ኢየሱስ ጌታ ነው እንግዲህ ቦትስዋና ያያለው አንድ ምስክርነት ሰማው ሰውየው ወደ 5000 ሜምበር አለ እና እግዚአብሔር ተናግሮት ነው ከሀገሩ ሂድና ቤተክርስቲያን ክፈት አለው በጣም ይገርማቸዋል ሄዶ ጌታ ተናግሮት ነው ሄዶ ይጸልያል ሰው የለም 5 አመት እግዚአብሔር የተናገርከኝ ነገር ልክ አይደለም በቃ ወደ ሀገሬ ልመለስ ብሎ ልክ ተስፋ ሲቆርጥ የመጨረሻው ሰዓት ላይ ይገርማቸዋል አንድ ሚኒስተር ይታመምና እዛው እሱ ቤተ ክርስቲያን አከባቢ ነው የሚጸልይበት ቦታ በቃ አንድ ጴንጤዝ ያለ ሁሉ ግዜ የሚጮህ ምናልባት ይሞከር ተብሎ ሰውየው ድምጹ ጠፍቷል አረፈ በቃ እና ይጸልይ ተብሎ ልክ መጸለይ ሲጀምር የእግዚአብሔር ቃል ወደ ውስጡ መጣና እምነት ውስጡ ተፈጠረ እንደሚነሳ አመነ አሜን በሉስ ወገኖች ሆይ ተነስ ብሎ እጁን ይዞ ሰውየውን ሲያስነሳው ሰውየው ብድጋል ይገርማቸዋል እዛ ከተማ ላይ በዛ ሰውዬ የጀመረው ታምራት 5000 ሜምበር ሆነ ቸርቹ አሜን በሉስ ከአምስት አመት በኋላ እግዚአብሔር ሲናገረን ከሰማን ተስፋ መቁረጥ የለም ተአምራቱ ከፊታችን አለ እሺ ተአምራቱ ከፊቴ አለ በሉ ማመን ብቻ ነው እምነትን እግዚአብሔር ይስጠን ዛሬ ወገኖቼ ለዚህ ነው ኢየሱስ ክርስቶስ ሲመጣ እነ ማርታን ሲያገኝ ዴ አለ ወዴት ነው ያረጋችሁ ሲል አይ አሁንማ በቃ አቋብቆቶለታል አለች እነሱ ሊያስተዛዝኑ የመጡ አይሁዶች ጋር ሚገርም እምነት ነው የተገኘው ይሄ እኮ የውሩን አይን ያበራ ነው ይሄን ሰውንም ማስነሳት ይችላል ተብሎ
አንዳንዴ እኛ ሰፈር እምነት ጠፍቶ እኛ ለስተዛዙን የሚመጡ ሰፈርተኞች ጋር ምን ሊገኝ ይችላል? የምን ሊውነት ነው? እዛ ጋር እምነት አለ ለስተዛዙን የመጡ ሰዎች ጋር። እዚህ ጋር ደግሞ ስትመለከቱ ይሸታል ተው ምናም ስትል ስሚ እመኛለሁ በጣም የእግዚአብሔርን ክብር እንድታል ነገርኩሽ ምን እመኚ አላት ኢየሱስ ወሰጂኝ አላት። ወገኖች ሆይ ማመን ቦታውን ማሳየት የነ ማርታ ድርሻ ነው። አሜን በሉሲ ኢየሱስን እንመነው እንጂ ሸቷል ምናምን አንበል። ነገሮችን መለወጥ የሚችል አምላክ እኮ ነው የሚያነጋግረንና የሚያነጋግረን አምላክ ድንጋዩን አንሱ ሲልን ማንሳት ነው። አሜን በሉሲ ማንሳት ነው። ተአምራቱን ታያላችሁ። እግዚአብሔር እንዲ አይነት እምነትን ይስጣን። ስለዚህ ዛሬ የእግዚአብሔርን ቃል ማመን በቤታችሁ በትዳራችሁ በኑሯችሁ በልጆቻችሁ በስራችሁ አቅጣጫ በሁሉ አቅጣጫ እግዚአብሔርን ቃል መስማት ይሁንልን። ችግሩን ሳይሆን ሁኔታውን ሳይሆን ከባዱን ነገር ሳይሆን የእግዚአብሔርን ቃል መስማት ይሁንልን። ሁለተኛ በእግዚአብሔር መታመን። ካመንን ነገ ፍሬ ታያላችሁ። በህይወታችሁ ፍሬውን ታጭዳላችሁ። ቆመን እንጸልይ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ጆቻችሁን አንሱና እንጸልያለን። እኔ አሁን እንጸልይላችሁ ከዚህ በኋላ የእግዚአብሔርን ቃል ሰምታችሁ ማመንና ፕራክቲካሊ የወረደ ነገር በህይወታችሁ ይገለጥ የሚታይ ነገር። አሜን በሉስ። አሜን ይሁንልን። አሜን እግዚአብሔር ተአምር ያርግልን። አሜን። ስለዚህ ሰምቶ መሄድ ሳይሆን ሰምቶ ማመን። አሜን ነው። የእግዚአብሔርን ቃል ሰምቶ ማመን። ምጸልይላችሁ በዚህ አቅጣጫ እጆቻችሁን አንሱ ሁላችሁም። የእግዚአብሔር መንፈስ በመካከላችን አለ። ዛሬ በህይወታችሁ አቅጣጫ ላይ ትልልቅ ተአምራቶች ይሁኑ። በተለያየ ህመም ውስጥ ያላችሁ ሰዎች እመኑ፣ ተአምራት ይሆናል። በውስጣችሁ ፎስ ይመጣል። የእግዚአብሔር መለኮታዊ እጅ ይለቀቃል። የፈራችሁት ነገር አይወርሳችሁም። በታምኝ የእግዚአብሔርን ክብር እንድታያል ነገርኩሽ ምን ተአምራት በህይወት ይሆናል። ቬርዳ ክሎሮዴ ለቤራ ባላ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ጆቻችንን አንስተን ጥቂት ደቂቃ የእግዚአብሔርን ቃል ሰምቶ ማመን በሕይወታችን ዛሬ እግዚአብሔር መልካም አምላክ ነው። አሜን መልካም አምላክ ነው። አሜን መልካም አምላክ ነው። አሜን መልካም አምላክ ነው። እግዚአብሔር መልካም አምላክ ነው። አሜን መልካም አምላክ ነው። አሜን መልካም አምላክ ነው። አሜን መልካም አምላክ ነው። እግዚአብሔር መልካም አምላክ ነው። አሜን መልካም አምላክ ነው። አሜን መልካም አምላክ ነው። አሜን መልካም አምላክ ነው። በቃሉ ታማኝ ታማኝ በምድርም ቢሆን በሰማይ እንደርሱ ያለ ማን አለ ዘላለም ጸንቶ የኖረ በቃሉ ታማኝ ታማኝ በምድርም ቢሆን በሰማይ እንደርሱ ያለ ማን አለ ዘላለም ጸንቶ የኖረ እግዚአብሔር መልካም አምላክ ነው። አሜን መልካም አምላክ ነው። አሜን መልካም አምላክ ነው።
አሜን መልካም አምላክ ነው እግዚአብሔር መልካም አምላክ ነው አሜን መልካም አምላክ ነው አሜን መልካም አምላክ ነው አሜን መልካም አምላክ ነው በቃሉ ታማኝ ታማኝ በምድርም ቢሆን በሰማይ እንደርሱ ያለ ማናለ ዘላለም ጸንቶ የኖረ በቃሉ ታማኝ ታማኝ በምድርም ቢሆን በሰማይ እንደርሱ ያለ ማናለ ዘላለም ጸንቶ የኖረ እግዚአብሔር መልካም አምላክ ነው አሜን መልካም አምላክ ነው አሜን መልካም አምላክ ነው አሜን መልካም አምላክ ነው እግዚአብሔር መልካም አምላክ ነው አሜን መልካም አምላክ ነው አሜን መልካም አምላክ ነው አሜን መልካም እግዚአብሔር ባሉት እዚህ እግዚአብሔር መልካም አምላክ ነው አሜን መልካም አምላክ ነው አሜን መልካም አምላክ ነው አሜን መልካም አምላክ ነው በቃሉ ታማኝ ታማኝ በምድርም ቢሆን በሰማይ እንደርሱ ያለ ማናለ ዘላለም ጸንቶ የኖረ በቃሉ ታማኝ ታማኝ በምድርም ቢሆን በሰማይ እንደርሱ ያለ ማናለ ዘላለም ጸንቶ የኖረ እግዚአብሔር መልካም አምላክ ነው አሜን መልካም አምላክ ነው አሜን መልካም አምላክ ነው አሜን መልካም እግዚአብሔር ማለት እግዚአብሔር መልካም አምላክ ነው አሜን መልካም አምላክ ነው አሜን መልካም አምላክ ነው አሜን መልካም አምላክ ነው በቃሉ ታማኝ ታማኝ በምድርም ቢሆን በሰማይ እንደርሱ ያለ ማናለ ዘላለም ጸንቶ የኖረ በቃሉ ታማኝ ታማኝ በምድርም ቢሆን በሰማይ እንደርሱ ያለ ማናለ ዘላለም ጸንቶ የኖረ እግዚአብሔር መልካም አምላክ ነው አሜን መልካም አምላክ ነው አሜን መልካም አምላክ ነው አሜን መልካም አምላክ ነው እግዚአብሔር መልካም አምላክ ነው አሜን መልካም አምላክ ነው አሜን መልካም አምላክ ነው አሜን መልካም እግዚአብሔር መልካም አምላክ ነው አሜን መልካም አምላክ ነው አሜን መልካም አምላክ ነው አሜን መልካም በቃሉ ታማኝ ታማኝ በምድርም ቢሆን በሰማይ እንደርሱ ያለ ማናለ ዘላለም ጸንቶ የኖረ በቃሉ ታማኝ ታማኝ በምድርም ቢሆን በሰማይ እንደርሱ ያለ ማናለ ዘላለም ጸንቶ በቃሉ ታማኝ ታማኝ በምድርም ቢሆን በሰማይ እንደርሱ ያለ ማናለ ዘላለም ጸንቶ የኖረ እግዚአብሔር መልካም አምላክ ነው አሜን መልካም አምላክ ነው አሜን መልካም አምላክ ነው አሜን መልካም አምላክ ነው እግዚአብሔር መልካም አምላክ ነው ሰይ አሜን መልካም አምላክ ነው አሜን መልካም አምላክ ነው አሜን እግዚአብሔር መልካም አምላክ ነው አሜን መልካም አምላክ ነው አሜን መልካም አምላክ ነው አሜን መልካም አምላክ እግዚአብሔር መልካም አምላክ ነው አሜን መልካም አምላክ ነው አሜን መልካም አምላክ ነው አሜን ሃሌሉያ ሃሌሉያ ሰይ በቃሉ ታማኝ ታማኝ በምድርም ቢሆን በሰማይ እንደርሱ ያለ ማናለ ዘላለም ጸንቶ የኖረ በቃሉ ታማኝ ታማኝ በምድርም ቢሆን በሰማይ እንደርሱ ያለ ማናለ ዘላለም ጸንቶ የኖረ እግዚአብሔር መልካም አምላክ ነው አሜን መልካም አምላክ ነው አሜን መልካም አምላክ ነው አሜን መልካም አምላክ ነው ኦ እግዚአብሔር መልካም ኦ አሜን መልካም አምላክ ነው አሜን መልካም አምላክ ነው አሜን
ክብር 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 ይሁንለት ለንጉሱ ለኢየሱስ። ሃሌሉያ ሃሌሉያ ኢየሱስ ሰይ ሰይ ኢየሱስ የእግዚአብሔር ልጅ የናዝሬቱ ኢየሱስ ክብር ይሁንለት ክብር ክብር ይሁንለት ኢየሱስ ሃሌሉያ ማራዲያ ቴሬ ፔሬዲያ ቶፓ ክብር ይሁንልህ ክብር ይሁንልህ ክብር ይሁንልህ ክብር ይሁንልህ ሃሌሉያ ሃሌሉያ ሰይ በቃሉ ታማኝ ታማኝ በምድርም ቢሆን በሰማይ እንደርሱ ያለ ማናለ ዘላለም ጸንቶ የኖረ በቃሉ ታማኝ ታማኝ በምድርም ቢሆን በሰማይ እንደርሱ ያለ ማናለ ዘላለም ጸንቶ የኖረ በቃሉ ታማኝ ታማኝ በምድርም ቢሆን በሰማይ እንደርሱ ያለ ማናለ ዘላለም ጸንቶ የኖረ እግዚአብሔር መልካም አምላክ ነው። አሜን መልካም አምላክ ነው። አሜን መልካም አምላክ ነው። አሜን መልካም እግዚአብሔር እግዚአብሔር የእግዚአብሔር መልካምነት ክብር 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 ለንጉሱ ለኢየሱስ ክብር። ጆቻችንን አንስተን ጥቂት ደቂቃ እንጸልያለን። እምነት ከመስማት ነው መስማትም ከእግዚአብሔር ቃል ነው። ስለዚህ በታምኚ የእግዚአብሔርን ክብር እንድታይ አልነገርኩሽምን? ዛሬ የሰማይ መስኮቶች በጌታ እጅ ነው ያሉት። አሜን። የሰማይ መስኮቶች ቢከፈት ይላል ከፋቹ በዙፋኑ አለ። ምን ከልክሎት? ለእግዚአብሔር ሚሳነው ነገር የለም። ዛሬ በቤት በህይወት በኑሮ ላይ ተአምራት ይሆናል። ቀኝ እጆቻችሁና እንዳነሳችሁ የእግዚአብሔር ቃል ላይ ታመኑ ትልልቅ ነገር በህይወታችሁ ይሆናል። የእግዚአብሔር ቃል ላይ ብትታመኑ ነገ በሰማርያ መልካም ነገር ይሆንልሃል። አረ ነገ መልካም ይሆናል። ነገሽ ላይ መልካም ነገር አለ። ጥቂት ደቂቃ ነገ መልካም እንደሚሆን ጥቂት ደቂቃ አስቡ። ነጋችሁ ላይ መልካም ነገር አለ። ነገሽ ላይ ክብር አለ። ነገ ላይ ታምራት አለ። ኢየሱስ ክርስቶስ ጌታ ቨርዲያን ቶል አፕሮድ እግዚአብሔር ሁኔታን ይለውጣል። ኢየሱስ የእግዚአብሔር ልጅ ኢየሱስ የታምራት አምላክ ነገሮቹን ተአምራት እንድታደርግ በዚህ ሰዓት አዲስ ምዕራፍ በሕይወቱ ይገለጥ። እግዚአብሔር እንዲለኛል አጥፊውን ከፊት አጠፋለሁ። አሜን። አመት ባለህ ታደርጋለህ። አሜን። የተስተነጓጎለብህ የቆመ ነገር ከዚህ በኋላ እግዚአብሔር እጁን ይዘረጋል። አሜን። ነገር መንቀሳቀስ ይጀምራል። የቆሙ ኬዞች እንቅስቃሴው ይቀጥላል ይላል። ነገ ላይ መልካም ነገር አለ። መልካሙን የእግዚአብሔርን እጅ ታያለ። Thank you Father. Thank you Father. መንፈስ ቅዱስ አመሰግናለሁ አከብራለሁ። ነጋቹ ላይ የእግዚአብሔር ክብር ይመጣል። በልጆቻችሁ አቅጣጫ ላይ ምትሰጉ ምትፈሩ ሰዎች ነጋችሁ ላይ መልካም ነገር አለ። እግዚአብሔር እንደዚህ ነው የሚለኝ በህይወታችሁ በመንገዳችሁ በልጆቻችሁ ዙሪያ የተዘራውን ዘር እኔ በትኛለሁ ይላል ጌታ። በሁለት ሁለት ሰዎች በልጆቻችሁ ስጋት ያለባችሁ ሰዎች እግዚአብሔር አምላክ ይናገረኛል። ብዙ እየተጸለየ ያለ ሰዎች የጌታ መንፈስ ይሄንን ያሳየኛል።
እግዚአብሔር አምላክ እንዲለኛል የተወሰደው ምርኮ ይመለሳል ተስፋችሁን እንደገና አለመልማለሁ ምንጩ እንደገና ይከፈታል አለኝ ጠላት የዘጋው ምንጭ የሚከፈት የጌታ እጅ ሲወጣ ከፊታችሁ አያለሁ የእስራኤል አምላክ እግዚአብሔር ዛሬ ለሚያምን ሰው የሆነ ነገር ይሆንለታል ዛሬ ይህንን የእግዚአብሔርን ቃል ሰምታችሁ ነጋችሁን የሚያለመልመው ጌታ ላይ የተደገፋችሁ ሰዎች እንኳን ደስ ያላችሁ ነገ እጃችሁም ይገባ ነገር አለ የእስራኤል አምላክ እግዚአብሔር ሆይ አመሰግናለሁ ቀኝ እጃችሁን እንዳነሳችሁ እኔ እግዚአብሔርን ቃል አምናለሁ በሉ ሁኔታን አላምነም ማዕበሉን አላምነም ወጀቡን አላምነም የተናገረኝን ጌታ ግን አምነዋለሁ በሉ ልክ እንደ ጳውሎስ በእውነት ሁሉ ጊዜ የማመልከው አምላክ እንዳለ ጌታ አጠገቤ ቆሞ አበረታኝ አንድም ነፍስ ከዚህ መርከብ ውስጥ አይጠፋም አለ በእውነት የሰማነውን ማመንና መሻገር መላጥያ መدرس ይሆንልን መላጥያ መدرس ይሆንልን በቃ የምንሰማውን አምነን ወገኖቹ ጌታ አጠገቤ ቆሞ አበረታኝ እንዲህ ያለኝ አንድም ነፍስ አይጠፋም የሚል የእግዚአብሔር ቃል ወደ እኔ መጣለ መጣለበቅ እግዚአብሔር ሆይ ለሕዝብም ለኔም እምነት ከዚህ ቀን ጀምሮ በእምነት ነገስታትን ድል መንሳት ይወደልን ማሸነፍ ይሆን በእምነት ተአምራት ይሆን በቤታቸው ተአምራት ይሆን በስራቸው ተአምራት ይሆን አንተን በመታመን ውስጥ እግዚአብሔር ሆይ ያለ የእግዚአብሔር ቃል እምነት በውስጣቸው ከመፈጠሩ የተነሳ ድንቅ ተአምራት ይሆንላቸው ይሄንን ሳምንት ይሄንን ቃል ሜዲቴት ምናደርግበት በቃል ላይ ቆመን በቃል ላይ ጸንተን የምንኖርበትን ጸጋ ስጠን ስለሁሉ ነገር አመሰግናለሁ ሁሉ ለአንተ ክብር ይሁን እልልታ ጭብጨባ ለንጉሱ ለአምላካችን ሰጥተን እንቀመጣለን እግዚአብሔር ስም የተባረከ ይሁን ፓስተር ሳምሶን ጌታ ኢየሱስ ይባርክህ እግዚአብሔር አምላካችን የተባረከ ይሁን እግዚአብሔር ልባችንን በቃሉ ደግፏል በቃሉ አንስቷል ክብር ሁሉ ለአምላካችን ለእግዚአብሔር ይሁን ሁላችንም ተነስተን አባታችን ጸሎት ወይም ጫሳለ ስጆቻችን ዘርግተን Yeah.
ልጆ ኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ ህብረትና አንድነት ከሁላችሁ ጋር ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ሰላሙን ይስጣችሁ። ህዝቡም ሁሉ ይላሉ አሜን አሜን። ፓስተር ሳምሶን ጌታ ኢየሱስ ይባርክ።